ሰላም ነናችሁ ናታን ነኝ ከዚህ በፊት በነበረው ቪዲዮዎች ስለ ፕሪቪሌጅ ኤስካሌሽን ፓርት 1 ላይ እንዴት ኢኒሜሬት ማድረግ እንደምንችል አውቶሜሽን ቱሎች መጠቀም እንደምንችል አይተናል። በዛሬ ቪዲዮአችን ላይ ደግሞ እነዚህን ያገኘናቸው ኢንፎርሜሽን ተጠቅመን እንዴት አንድን ሲስተም ላይ ፕሪቪሌጃችን ኤስካሌት ማድረግ እንደምንችል ከዛ ሩት ሞድ እንዴት እንደምንችል እናያለን። አብራችሁ ቆዩ። ስለዚህ ከመጀመራችን በፊት እንደተለመደው ሰብስክራይብ በሉ፣ ላይክ አድርጉ፣ ደግሞ ሜቢ ጥያቄ ካላችሁ ስለዚህ ቪዲዮ ስታፍ ኮሜንት ላይ አስቀምጡልኝ። ስለዚህ ባለፈው እንግዲህ ኢኒሜሬት አድርገን ብዙ መረጃዎችን አይተናል፣ ስለ ሲስተም ብዙ ነገሮች አውቀናል። ስለዚህ ዛሬ ደግሞ እነዚህ ያወቅናቸው ነገሮች ተጠቅመን የሆነ ማሽን ላይ እንትን እናደርጋለን ማለት ነው፣ ፕሪቪሌጅን ኤስካሌት እናደርጋለን። ስለዚህ ምን መሰላችሁ ዛሬ የምናየው እንግዲህ ከርነል ኤክስፕሎይት ነው የምናደርገው። ከርነሉን ኤክስፕሎይት የምናደርገው ከርነል ምንድነው የሚለው ዲቴል ከዚህ በፊት የሰራሁት ቪዲዮ አለ፣ ስለ ሊነክስ ኢንትሮዳክሽን ሲሰራ ከርነል ምን እንደሆነ ተናግሬያለሁ። ግን ባጭሩ like something አስቡና ከርነሉ ከታች ያሉትን CPU ራሞችን እና ከላይ ያሉትን ፕሮግራሞችን ኦፕሬቲንግ ሲስተሞችን የሚያገናኘው ፓርት ከርነል ይባላል። ኮር ዋናው ነገር ማለት ነው። ስለዚህ እሱ ነገር ምን ይሆናል መሰላችሁ አውትዴትድ ይሆናል። ሲስተማችሁን አፕዴት አድርጉ የምትባሉት ስለዚህ ነውና ይሄ ነገር አውትዴትድ ከሆነ ወር ደግሞ አፕዴት ካልተደረገ የድሮ ከርነል ከሆነ በሱ ነገር የተለያዩ ሊጻፉ ነገሮች አሉ፣ ቨልነራቢሊቲዎች አሉ። ሞስት ኦፍ ዘ ታይም ምን የሚባል ነገር አለ መሰላችሁ ዜሮ ዴይ የሚባል ነገር አለ። ዜሮ ዴይ ምንድነው? ይሄን ከርነል የጻፈው ሰው or ደግሞ ማንኛውም አንድ ዲቨሎፐር የሆነ ፕሮግራም ሰርቶ እሱ ሳያውቀው የሆነ ሃከር ግን እሱ ፕሮግራም ላይ የሆነ ቫይረስ ካገኘ ዜሮ ዴይ ነው የሚባለው። ቫይረስ ሳይሆን የሆነ ቨልነራቢሊቲ ካገኘ ዜሮ ዴይ ይባላል። ኤክስፕሎይት ማድረግ የሚችል ከሆነ ሰውየው ዜሮ ዴይ ኤክስፕሎይቶች ይወጣሉ ማለት ነው። እና በዛ መሰረት እነዚህ ዜሮ ዴዮች ደግሞ ሲገኙ CVE የሚባል ነገር አለ፣ እዛ ላይ ይመዘገባሉ። እና ከዚህ ባለፈው ኢኒሜሽን ላይ CVE ሰርች አድርገን ያገኘነው የሆነ ኤክስፕሎይት ነበርና ልክ እንደዛ የሆነ ቨርዥን ስም ይሰጣቸውና ሴቭ ይደረጋሉ ይቀመጣሉ ማለት ነው። እሱ ደግሞ የሚቀመጠው ኤክስፕሎይት ዲቢ ኦር ደግሞ ኢንተርኔት ላይ በሚገኙ ዌብሳይቶች ላይ ማለት ነው። ስለዚህ ምን ይላል መሰላችሁ በዛሬ ቪዲዮአችን ላይ እንግዲህ ከርነሉን ኤክስፕሎይት ነው የምናደርገው። መጀመሪያ SSHችንን ኮኔክት እናድርግ። ሶ IP አድሬሳችንን ኮፒ አድርገን SSHችንን ኮኔክት እናደርጋለን። ሶ ከፍቷል። ስለዚህ SSH ኮኔክት እና SSH karen at IP አድሬስ ሰጥታላችሁ። ከዛ yes password 1 perfect so መጥቶልናል። ክሊር እናድርገው። ስለዚህ እንደምናደርገው በመጀመሪያ አንድን ከርነል ኤክስፕሎይት ለማድረግ መጀመሪያ ምን አይነት ከርነል እንደሆነ ቨርዥኑን ማወቅ አለብን። እሱን ደግሞ ባለፈው በነበረን ቪዲዮ እንዴት ነው የከርነል ቨርዥን ማወቅ እንደምንችለው አይተናል። ሶ ምንድነው ኮማንዱ uname -n እንጠቀማለን ማለት ነው። ሶ እንግዲህ ይሄ ኢንፎርሜሽን ሰጠን ስለ ከርነሉ ስለ ሆል ሲስተም ነገረን። ስለዚህ ከርነሉ አቺ ነች ብለናል። ሶ እሷን ኮፒ እናደርግና ምናደርገው ኢንተርኔት ላይ ገብተን ስለዚህ ነገር ኤክስፕሎይት ነው ሰርች እናደርገው። ኤክስፕሎይት ሰርች ኖርማሊ ኤክስፕሎይት ዲቢ ብላችሁ እቺ ነገር IP1 ካስቀመጣችሁ አይ ሚን ቨርዥኑን ካስቀመጣችሁ በሱ የተገኙ የተለያዩ እንትኖችን ይነግረናል፣ ቨልነራቢሊቲዎችን ኦር ደግሞ ኤክስፕሎይቶችን ይሰጠናል ማለት ነው። ኖርማሊ ባለፈው የነበረን እንትን ላይ የሰራነው አይነት ጥያቄ ነው። ላይክ ባለፈው ቨርዥኑን ኤክስፕሎይቱን CVውን ጻፉ ነበር ያለው። ዛሬ ደግሞ እሱን CV ተጠቅመን ኤክስፕሎይት ማድረግ እንደምንችል ነው የምናየው ማለት ነው። ሶ እንደምታዩት ባለፈው ከፍተናት ነበር። ሶ እሷን እንነካታለን። ካልሆነ ደግሞ ለሌሎቻችሁ ሌላ ጊዜ ደግሞ እንደዚህ በመጠቀም ጊዜ እዩት፣ ላይክ ቨርዥኑን ቼክ እያደረጋችሁ ሞካክሯችሁ። ብዙ ኤክስፕሎይቶች ይኖራሉ። ሶ እነሱን እያንዳንዱን ቼክ እያደረጋችሁ መሞከር ነው። ከዛን ታገኙታላችሁ ማለት ነው ትክክለኛው። ሶ ያላችሁ ከፍታለ እንግዲህ ኤክስፕሎይት ዲቢ የሚባለው ወይም ኤክስፕሎይት ዳታቤዝ የሚባለው ዌብሳይት ይሄ ነው። ስለዚህ የተለያዩ በሲቪያችሁ የተመዘገቡ ቨልነራቢሊቲዎችን እስከ ኤክስፕሎይታችሁ ይዛል ማለት ነው። ሶ እዚህ ጋር እንደምታዩት ይሄው ኤክስፕሎይት ነው። ኖርማሊ ፕሮግራሚንግ ቻሉ የምትባሉት ለምንድን ነው እንደዚህ አይነት ኤክስፕሎይቶችን በራሳችሁ እንድጽፉ ነው። ይሄን አሁን የሆነ ሰው እንጻፍ ዜሮ የሆነ ቨልነራቢሊቲ ያገኘና ከዛን ያን ቨልነራቢሊቲ ባይፓስ ለማድረግ ለራሱ የሚሰራ የሆነ ኤክስፕሎይት ጻፈ ማለት ነው። ልክ እንደዚህ እናንተ ፕሮግራሚንግ ላንጉዌጅ ስትማሩ እንደዚህ አይነት ኤክስፕሎይቶችን መጻፍ ትችላላችሁ። ሶ ለአሁን እንዴት እንደምትጠቀሙት ምናምን እዚህ ጋር ይነግራችኋል። ዲቴል ኤክስፕሎይት ታይትሉ ofc.c የሚባል ነው። ኦቨርሌይስ ሎካል ሩት ኢን ኡቡንቱ እንዴት ነው የምታገኙት? ላይክ ዩኔም ብላችሁ ካገኛችሁ በኋላ ይሄን ፕሮግራም GCC ተጠቅማችሁ ኮንቨርት አድርጉት ወደ ኮምፓይል አድርጉት ይላል። ከዛ በኋላ አይያችን እንደዚህ ነው። ከዛን ሩት ይሰጠናል ነው ፐርፐዙ። ስለዚህ ይሄን ኮፒ እናደርገው መጀመሪያ። ሶ C ኮማንዱን ኮፒ እናደርገዋለን። ሶ አይ ቲንክ እስከዚህ ድረስ ሳም ኮፒ በላት። ከዛን እዛኛው ሲስተማችን ላይ እንገባና አሁን እዚህ ጋር ኖርማል እዚህ ጋር ክሬት ላደርግ ብል something like ኢቨንት ታች ብዬ የሆነ ፕሮግራም የሆነ ነገር ፕሮግራም ክሬት ለማድረግ ብፈልግ ምን ይለኛል? ፐርሚሽን ዲናይድ ይለኛል። አሁን ያለውት ሩት ውስጥ ስለሆነ እዚህ ጋር ክሬት ማድረግ አልችልም። ስለዚህ ክሬት የሚደረግባቸው ወር ደግሞ ራይት መደረግ እናንተ እዛ ላይ ፎልደሮችን ክሬት ፋይሎችን ክሬት ማድረግ የምትችሉባቸው ቦታዎች አነስተኛ ናቸው።
ከነዛ ውስጥ ግን ብዙ ጊዜ እንደዚህ ማድረግ የምትችሉት ቴምፕ የሚባል ፋይል አለና እዚህ ውስጥ የፈለጋችሁት ነገር ክሬት ማድረግ ትችላላችሁ። ለምሳሌ ታች ብላችሁ ነገር ብትሞክሩ ቱ3 ብትሉት ቱ3 የሚባል ፋይል ክሬት ያደርግላችኋል ማለት ነው። ስለዚህ እኛውን ያውን ኮፒ ያደረግነውን ኮማንድ እኛ እዚህ ውስጥ ሴቭ እናደርጋለን። ማንም በለው ግዕዝ.c በለው ከዛ ግዕዝ.c ብላችሁ እዚህ ውስጥ ሴቭ አድርጉት ፔስት አድርጉት። ሶ አይ ቲንክ ፔስት ሆነ። ኦኬ ሶ ሴቭ በሉትና ኤግዚት ብላችሁ ቱ የስ ሴቭ አድርገው ማለት አሁን ኤልኤስ ብንል ግዕዝ.c አለ። ከዛ ደግሞ ሲ ፕሮግራሚንግ ላንጉዌጅ ምንድነው ኮምፓይል የሚደረገው። ስለዚህ ኮምፓይል ለማድረግ ጂሲሲ የሚባለው ደግሞ ግኑ ሲ ኮምፓይለር የሚባል ኮምፓይል ማድረግ ያለ። ስለዚህ እሱን እንጠቀምና ግዕዝ.c ወደ ምን ይቀየራል? ወደ ባይነሪ ፋይል ወደ ኤክስኪዩተብል የሆነ ፋይል ይቀየርልን ብላ ኢንተርናል ፋይል ከዛ እሷን ኮንቨርት እያደረገልን ነው ኮምፓይል እያደረገልን ነው። ኮምፓይል አድርጎ ጨርሷል። አሁን ኤልኤስ ብትሉት ሁለት ነገሮች አሉ ግዕዝ እና ግዕዝ.c የሚለው ይለያያሉ። ለምሳሌ ፋይል ብዬ ግዕዝ.c የሚለውን ባየው ምን ይላል መሰላችሁ? ሲ ሶርስ ነው ሲ ፕሮግራሚንግ ላንጉዌጅ ነው እንዴ ማስኪ ቴክስት ነው ይላል። ግን ፋይል ብዬ ደግሞ ግዕዝን ደግሞ ቼክ ባረጋት እንደምትት elf 64 ቢት ኤክስኪዩተብል ይለኛል። ሶ ኤክስኪዩት ራን ማድረግ ይችላል ማለት ነው። ሶ ይሄን ራን ለማድረግ ዶት ስላሽ ብላችሁ ግዕዝ የሚለውን ፕሮግራም ራን ማድረግ ነው። ሶ ኢንተር ነኩት እዛን አይ ቲንክ ጨረሳውን አይዲ ብለው ሩት ሆንኩ ማለት ነው። አይታችኋል? ቅድም ሩት አልነበርኩም አሁን ሩት ሆኛለሁ። ስለዚህ አሁን በሩት ፐርሚሽን ተጠቅሜ የፈለኩትን ነገር አክሰስ ማድረግ ይችላል ማለት ነው። አሁን ወደ ጥያቄያችን እንሄድና ምን እንደሚጠይቀን ቼክ እናድርግ። ስለዚህ ምን ይጠይቀናል መሰላችሁ? find and use the appropriate kernel exploit to gain አግኝተናል። እንደምታዩት ኤክስፕሎይት አገኘንና ከርነሉ vulnerable መሆኑን ካገኘን በኋላ ኤክስፕሎይት አደረግነው። ሁለተኛው what is the content of flag1.txt ኦኬ አሁን flag1.txt የት ነው የሚገኘው አናውቅም። ሶ እሱን ለመፈለግ ምን እንጠቀማለን? find ኮማንድ እንጠቀማለን። find ከዚህ ሆል ከኮምፒውተር ውስጥ በኔም find አድርግልን። ኔሙ ምንድነው? flag1.txt ይሄን ያወቁበት ምክንያት እዚህ ጋር ስለነገረኝ ነው። እንደምታዩት flag1.txt ፈልጉ ስለሚለኝ ነው። ከዛን ይሄን ወደ to_devnull ምንድነች የምትሉኝ ከሆነ በቀጣይ SUID ምናምን ቪዲዮ አለ እሱ ላይ ዲቴል ስለማስረዳችሁ ከደቀም በኋላ ፖስት ይደረጋል። እሱን ቼክ ማድረግ ነው። ስለዚህ እቺ ኢንተርኔት ከዛ ፍላጉን ያገኝልናል። ሶ ፐርፌክት እንደምታዩት ፍላጉ የት ውስጥ ነው? ሆም ውስጥ ማት flag1.txt ሚላል አይደል? ሶ እሷን ኮፒ አደርጋለሁ። ከዛን ይሄንን ላቁመው። ከዛን ለስ ሲዲ ብዬ ወደዛ ቦታ ኖርማሊ ካት ነው ማለት ያለብኝ። ሶ ካት ብዬ ወደዛ ቦታ ገባል። ኢንተር ፐርፌክት ፍላግ አገኘው ማለት ነው። ይሄን ኮፒ ታደርጉታላችሁ እዚህ ጋር መታችሁ ታስገቡታላችሁ። you did it ማለት ነው። ስለዚህ በዚህኛው ምንድነው ከርነሎች እንደዚህ vulnerable ከሆነ outdated ከሆነ ኤክስፕሎይት ማድረግ ይችላልላችሁ። ይሄ ነገር አሁን ካያችሁት ዩኔም ቀደም ብዬ ያያችሁት አሁን outdated የሆነ ከርነል ቨርዥን ነው 3.13 ምናምን እንደሚለው። የኔን ፒሲ ባሳያችሁ ደግሞ የኔ ፒሲ ማለት ስንት ነው? የኔ ፒሲ ላሳያችሁ ከርነል ቨርዥን ማለት ነው unem-a አሁን እንደምታዩት ከርነል እሷን 3 ምናምን የኔ ግን ይሁት 6.00 ምናምን ስታፍ ማለት በጣም way old ነው ይሄኛው። ለዛ ነው በኤክስፕሎይት vulnerable የሆነው። የኔ ሲስተም ግን በእንደዚህ አይነት ኤክስፕሎይት ራን አድርጋችሁ ሩት ማግኘት አትችሉም የኔ ሲስተም ላይ። ይሄ ግን ጀስት መማሪያ ስለሆነ outdated የሆነ ሲስተም ሰጥቷችሁ ነው። አንዳንድ ጊዜ ምን ያደርጋሉ አንዳንድ ሰርቨሮች ላይ ድንገት አፕዴት ሳያደርጉ ሲስተማቸውን ይረሳሉ ሊነክስ የሚጠቀሙ ሰርቨሮች ማለት ነው። ስለዚህ እንደዚህ አይነት ሰርቨሮች ስታገኙ በቀላሉ ኤክስፕሎይት አድርጋችሁ ፕሪቪሌጃችሁን እስካሌት ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ሶ ዛሬ ከርነል ኤክስፕሎይት አይተናል። በቀጣይ ደግሞ በሌሎች ቪዲዮዎች እናያለን። ስለዚህ እነዚህ ነገሮች ደግሞ እንድታያችሁ ከፈለጋችሁ እንዲደርሳችሁ ለዚህ ቻናል አዲስ ከሆነ ሰብስክራይብ ማለት አለባችሁ። ይሄ ቪዲዮ ደግሞ ከወዳችሁት ላይክ አድርጉት፣ ምክንያቱም ሌሎችም ቪዲዮዎች እንድፖስት ሞር ይገፋፋኛል ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ከዚህ በፊት ያመለጧችሁ ቪዲዮዎች ቀጣይ ስክሪን ላይ ይመጣሉ። ቼክ አድርጓችሁ። ሰላም።